ካርድ ስለሚገባታችሁ ካርድ ስለሚገባታችሁ እሺ ትንሽ አንተ ነው ለምን እሺ ፍርፍሩ እንኳን ደህና መጣ እንኳን ደህና ጠበቀኝ ዛሬ አምሮብሻል ተደሰሻል ሁሉ አዎ ፍሪዝ አደረኩኝ ራሴን ጠብቅ ሰጣል ፀጉሬ ፍሪዝ እያደረኩኝ ምንድን ነው ግን እች ነገር መላጣ ነው ምንድን ነው አይ ብዙ ሰው ፀጉር ገብቷል ይለኛል ግን የኛ ከቤተሰብ ነው ግንባሪ ወጥቶ ነው እንጂ ፀጉር ገብቷል ያልከተ ሸሽቷል አይደል የት ልጅ ሸሽች እሺ ፍርፌ እንግሊዘኛ ያው መቼም ኦፍ ኮርስ ተብርሃን ግን ፍልፍሉ በደብ ግን ቆይ ፍልፍሉ አይ ነው ተወልደ ነው አይ ኔ ቶርጅ አይደለም ተገኝቼ ግን ቆይ ስንተኛ ክፍል ነበር እግዚአብሔር ይመስገን ሶስት ድሮ ሳቅም ሶስት ነበር ከአሁንም ሶስት አድሮም ሶስተኛ ነኝ አሁንም ሶስተኛ ነኝ ለምን ቤተሰቤ ሶስተኛን ክፍል አላልፈ ብዬ ሳስቸግር ለሶስተኛ ክፍል ጉድፈቻ ሰጡኝ በቃ እስኪ እንደው አንድ እንግሊዝኛ እንደው እስኪ አንድ እንግሊዝኛ እንግሊዝኛ እስኪ ከቻልክ እንደው እስኪ የሆነ ነገር ፈትነኝ እሺ ልጠይቀዋለሁ እኔ ግልጽ ነኝ በእንግሊዝኛ ምንድን ነው እኔ ግልጽ ነኝ አም ኦፕን ነው ነው እንደዛ አይደለም እኔ ግልጽ ነኝ አም ፒክ አፕ ቆንጆ እንግሊዘኛ ነው ጌታ መጣ አንተ ያቺኮሬኝ እኮ ቆይ አሜሪካን ሀገር ሄደ ነበር የስ እስቲ ይህን ጥያቄ ከዚህ በፊትም ጠይቄያለሁ ልድገመው ለምንድን ነበር የሄድከው ለትምህርት አንተ ለትምህርት አዎ እንግዲህ እዚህ ሀገር ያው አስተማሪዎች ሁሉ የደብረ ዘይት ሰዎችን ጋሽ ተስፌ አንገቴን ነበር በጣም የሚወዱት ለምን ይህን ደደብ ጭንቅላት ይዛ ለመቀምጠሱ ብለው አዛ ለትምህርት አሜሪካ ሄድኩኝ ለምን አይነት ትምህርት ነው ቺኮሎጂ ዋት ቺኮሎጂ ቺኮሎጂ ምንድን ነው ቺኮ ማለት ሴት ሲሆን ሎጂ ማለት በሴቶች ዙሪያ ታፍራለህ እንዴ የስትሮማሪ እኮ እንዴት ያው አይን አፋር ማለት አቀርቅሮ ከዚህ እስከ አፋር የሚያይ ነው እንዴት ነው እዛ አሜሪካን ሀገር ቺኮሎጂ ስትማር እኔ ገጠመ ገጠመኛለ በጣም ብዙ ገጠመኝ ነበረኝ በተለይ የአሜሪካ ውስጥ አስተማሪ ፕሮፌሰሩ ሲፈትኑን የፈረንሳዩ ተማሪ መጣ 16 ሴቶች በግልገል ሱሪ ናቸው ምነው አፈርክ ጾሙ ይፈታል እኮ ደርሶ እና በእነሱ ጋር ማለት ነው የፈረንሳዩ መጣ አለፈ የእንግሊዙ መጣ አለፈ ከኢትዮጵያ ደግሞ የማይረባው ተብዬን የነበርኩኝ በእነሱ ጋር ሳል ሁሉ ነገር የተነሳሳ ሁሉ ነገር የተነሳሳ ከዛ ፕሮፌሰሩ እንዳልተውቃል ፍርድሯን አቤት ስላቸው እናንተ ኢትዮጵያ እንደዚህ ነገር እንደምትነሳሱ ለልማት ብትነሳሱ የተገረማቸዋል በጣም ይገርማል አሁን ተምረ ከመጣ በኋላ በከተሞቻችን ውስጥ ያሉት የተለያዩ አታራማሾች ስም ወጥቶላቸዋል ኦፍኮርስ ከባሎቻቸው ወይ ከሚስቶቻቸው የተፋቱትን እንደ ተፋቱ ጠብቀው የሚያተራመሱ ማን ይባላሉ ፈጥኖ ደራሽ ባሎቻቸው ወይ ሚስቶቻቸው ፊልድ ሲሄዱ ጠብቀው የሚያተራመሱ ማን ይባላሉ ያደጋ ጊዜ ተጠሪ በሞቀ ፍቅር መሃል ገብተው የሚያተራመሱ ሱናሚ ነው በየውስጥ ለውስጥ በየመንደሩ እየገቡ ውስጥ ለውስጥ ሞጆ ምናምን እየገቡ የሚያተራምሱ ባጃጅ የሰው ሚስት እቤታቸው ራሳቸው ቤት ድረስ እያመጡ የሚያተራምሱ ያንጓለለ ነው ህፃናትን የሚያተራምሱ ፖሊዮ ለምሳሌ ፍልፍል እንዳንተ አይነት አረ የሚያውቁኝ ሰዎች አሉ ምን ያንተ ነገር የታወቀ ገጽ ነው አረ ነጋሽ ተስፋ የሚያውቁኝ ያልደሰኛል እኮ ያው እንዳንተ አይነቱ ለገንዘብ ብሎ አሮጌቶችን የሚያተራምስ ማን ይባላል